እውነት ነው እናንተ እውነታችሁን ነው እስከ ዛሬ ድረስ እታይናማ ሞታ ለማፍረዷ እታይናማ ናመሰክንኳት ግን እንዲያው ሁሉም ሴቶ አንድ አይነት አለመሆናቸው ጥሩ ነው እንዴት ማለት አስካለና ትረንጉ ሰማይና ምድር ናቸው እንብርትስ ኪገለበት አብልታና አጣማ ባጣሞግሳት ይገርመኝ ነበር ግን እንዴ ይቀርም ወሻ በላበት ይጮሃል ተብሎ እንዳይተረተብ ቃሉ እንዳሻ ሆኖ ወደደኝ እንጂ ፈነገው ያውራ ይዘን እንዳሰነው እሺ በለኝ እንጂ ወጃን ሰሞነው በኔ መንጭ ፍቅርም ውድ ተባለ እንጂ አስካለኝ ውድ ተባለ ገና ድል በባለ ሰርግ ስንጽጋባ ይሄ እንደ ጉድጉድ ያለ ሁሉ ምን አለ ቢ ማለታችሁ አይቀር ተነሽ ጀምለኝ ልባየው እንደኩ ሸጋኔ ታዲያ ካልይ እንደ ህልምት ወሳስቦ ፍቻ አስፈልገው ራአይ ይበል ሁለት የልኮ ነው አንድ ያይ ፍትሽን እኮ ሁሉ ነው ግን ተደርጎ ያሳየሽ አንቺ እንዴ ነው የሲች ነገር ይብል ይሾሪ ልጅ ምን ነገር ይሾሪ አይ እንግዲህ ቀደም ያስቆምኩሽ ነገር ስላለ እሱን ያስጀመርሽ መሰለኝ ይሆንስ ያልኩን ዘፈር ማለላለሁ ተሰሞኑ ደግሞ አባራሱ ልጅ ይደርሳልኛለች ወግማ ታሳየኛለች ማለት አለ ስለዚህ ሆነ መላዘይት የማደጎ ምስር ሁሉ በለው ሳተውኛል ላሌላ ላይ ድርሽ ሁሉ ቃል ገብቶልኛል ሁሉ
ነሽ በለኝ እስቲ። አረ ምን ያስካልየ ተላትሽ? ምን ተማርችብኛለሽ? በራሴ ነው እኮ ማልኩት። ቢሆንስ አንቺ ማለት ነው እኔ ማለት አንቺ አይደለም እንዴ? ደግሞ ደስታሽን እንጂ ክፉሽን መስማትም ማየትም አልፈልግም። ለማንኛውም እንግዲህ የአያታችን መንፈቅ ይውጣና ቤተሰቦች ሽማግሌ እንዲልኩ አደርጋለሁ። እንግዲህ መንፈቃቸውን ሶስት ወር በኋላ ምንም አይደል? ግድ የለም ቢደቅም ቅርብ ነው። እና ልብሽ ሞላለሽ? በደም ብሏ ደግሞ ምን አለሽ በለኝ። ምን ልበል ደግሞ? ታመርቻለሽ በደም ብለን መታመርቸው እንኳን ለኛ ለቀው እንተርፋል ልጅ የታባክ ራ እጀስኪዝልኝ ነረትኩት ራ ጎበዝ ነህ ግን እንደው አንቀቅያል እንዴ ከቤተ መቅደስ ገብተህ ከበሮ የሰጡ እንደሆነ ከዝማሚዋ ፈንግጠህ ወደ ሪኩም ተመራ ቀይረው ካህናቱን ሁሉ ከነመቋቸው እስክስ እንዳታስብላችሁ። አረ በስመ አብ በል አንተ እንዴ ይባል ሙሉ እዮ ማን እንዲህ ሀዘኑ እንደሱ እንዴ ማርያምን የምልህ ሀዘኑ ሙልጭ ብሎ የሚጠፋው እዚያ ግንጃን ሰው ሚካኤል ጠበል ይገባ ነበር። አሸሸምነው ጎሽ ተማክሬ ፈሱፈስ አይገማም አይደለም ይባለው። ጥሩ አርጋ እነሱ አው ምን ነው ሽብሩ ባልጠፋ መሳሌ አሁን በየት መሰላለ ምን ችግር አለ ነው ለተፈሳስበህ ማውጂ ነው እንድንጠነቀቅ ማ እኔ ነኝ የምፈሰው እንዶም አንተ ነው ምታጠራጥረው ይሄን አሹቀ እየቃም አሹቃ ይሄ ሁሉ እንደሚፈጠር ጌታችሁ ታውቁት ነው ምን እንዳይ ታውቃላችሁ ካልነገርከኛ በምን እናውቃለን ብዙዎቻችን ከማይጠቅመና ከማያስፈልገን ለነ ጊዜያችን እንደምናባክነው ነበር አክሎ ስለፈለጋችሁ አልተፈልገ ስለወደድካችሁ አልተወደድ ስለማትችል ልብን ሰፋ ደንደን አድርጎ ነው ያለው። አረ ገረ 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 ጌታቸው ነው እንደዚህ ልባም ይሆነው ወትሮስ ቢሆን ለቁም ነገር ማን ብሏል ማ ጌታቸው ባንቲርጎ አዎ ጌታቸው ባንቲርጎ ታውማ እየተዋወቀ አስካሌ ዘገራችሁ እንጂ የለየለት ሽንፍላቅ ሰው አይደለም እንዴ የራታይን የራስን ነው እኮ ታይ በኋላ ብትደግ ፍጣላኝ ነታይናማ ከላጋ ያላገኝ ነታይናማ ሰዋ ያውቀኝ ነታይናማ ፈጂው እንደጀመርሽ ነታይናማ ናጀው ጨረሽኝ ማለሽማ ከለይ ሰዋ ያየካላ አንተ ፈለቡ ክርኔ ወጣ
ከሞታት ማስማዶ እርዶስ ከመቃብር እንደ ተዋሃዱ ማሸለበ ክብር የነው እንጂ መውደድ የነው እንጂ ፍቅር የነው እንጂ መውደድ የነው እንጂ ፍቅር እኮ ካተርና እንሳገኝ ደግሞ ፊቴ ስትደቀል እንሳገኝ ደግሞ ሁሉን ረሳና እንሳገኝ ደግሞ ይወባሌን ሄደን እንሳገኝ ደግሞ እንሳገኝ ደግሞ እንሳገኝ ደግሞ እንሳገኝ ደግሞ እንሳገኝ ደግሞ እሺ ስታገኝ ለዝንት አለም አጠገቤ ሳትርቅ አመታቶች በልፉላለሁ እንግዲህ የመጨረሻ ጨዋታችን አይደለም በንጉስ እንጫወት ስማሚያለሽ ወይ ለጥቀኝ የኔ ተራ ይሁንም አንቺ ጀምር አራታይ ለንጉስ ነው አዋልኩ እንዴ ራስንም እንዲሁ መጠራጠር ተወዳለ አው ቆይ ታሁን መጣልሽ ይል እንዴ እንዴ በይ አገኘሁሽ ንጉስሽ ወሰድኩብሽ እንግዲህ ተሸነፍሽ አይደለም ንጉስሽ ከሄደ ተሸናፊ ደግሞ ሁሌ ታዛዥ ታዛዥ ንጉሴ ወይሳብኝ እንግዲህ አንተ ከሄነ ምንም ያ ምን ችግር አለው ጌታቸው አቤት አቤት ምን ሆናችሁ ነው? አረ ምን ማልሆነ ምን ሆነ ምን አደረግን? ምን ሆናችሁ ነው ፎጣ የተከናነባችሁ? ፎጣውን ማጣ አይለ ማለቴ ጣይ ከልለን ገበጣ እየተጫወትን ነበር ገበጣ ረንጉ ምን ነው ምን ወንጅ? ሰበገዛ አገሩ ባይ ተዋርከፈነ ወዳደለ እንግላት አምላክ ዘይት ነበር በለተረቡ ሁሉ ሰራዊ ተሰማት ይብሉ በጸት አንተ ሰማይ ዳግሚ ደበመል ኮተ ምስራቅ ማርያም ድንግል ኮከበ ንጽባ ሹአየ ንጹህ አንተ ሹአየ ንጹህ ነጸረ አበም ሰማይ ሹአየ አብየ እንዲው ጌታቸው ሲያገባ ታኔና ተመኳርንት ማንን አንደኛ ምጂ የሚያርግ ይመስላል ይምናውቂ ራሱን ጠይቆይ ነጸረ አብን ሰማይ ወኢረከበ ዘከማይ ፈኖ ዋህዶ ወተሰባ ምን አተሽዋይ ሳሊ ለነ ቅድስት መቼም እሱ ታገባ በኋላ አንተም ማጨት አይቀርም ያ በነካጃችን ያንተንም ሰርግ እንበላለን እንዳሙቃልን አይደለም አው እሱም አይቀርም እንግዲህ ታዩ ተደብር የማገለግል ተሆነ በተክሊል አግብቼ ኖራለሁ እግዚአብሔር ብሎ ቢፈቅድልኝ ግን መመልኮስ ነው የምፈልግ። ማ አንተ ነው መልኮሰው? አዎ ምን ችግር አለው? ወሪዮስ ማን ይዞ ቱስቱስ ሊል? አረ በስመ አብ ወዲያ። አረ ወዲያ። ይሄ ጋር አንተ ሳፍ ልጓም የለው። ነገሩን ይኔ እንጥፋት። ተይ አንተ ጋር ተመለፈልፍ አልሄድም እንዴ ወዲያ ነው። ሄድ። ትርግበ። ምን ያለ እናርችን ጌሾ ጋር አንጨርጨርኳት አይደለም ታ አባቱ የቁድ ምን እንደሰረኝ ነው ማለት ተከሱ ጋር ተፈከራልኝ ተረት ወይ እናቲ እና ይባለ እ አንተ ሽብሩ አብየት ይደረሩ አይወለ ባገኘህበት ቦታ ስትዘረፈት ወጥመድ እንዳይዘን ጠንቀቅያል አጣፈር ለብሰላ እንዴ ነው አይ እንዴው ዝም ብሎ ጨዋታ ነው እናቲ አረ ጨዋታ ነው አዎ ጨዋታ ነው የታባት ገና ያገር መሳቂያን ይመድርክ እኔን ተስቶ አሳይረኛል እኔ እሱ ማለት እንዴ አፉን ከፍቶ ጆሮውን ቀስሮ የሚሰማኝ ይሄ ተስቶ አሳ እውነት ይሄን ነው ጌታቸው የሚሰማ ከሆነ አንድ በለው ምን አረገሽና ምን ልበለው አፈቀርኩሽ ወደድኩሽ ስላለሽ አፍላፊ አብዝቷል ክብረነ ኮኗል እኮ ነው ማለት ማለት መላ ነው መላ ነው መላ ነው መላ መላ
እውነቱን ነው ፍቅር የማይገባው አንድም ልቡ የደነደነ ሁለተኛም ሰውኛነት የራቀው ብቻ ነው። ሴትነት እኮ ጥበብ ነው፣ ስጦታችሁ ደግሞ ፍቅር። እሱም ሁለቱም ጎሎሽ አየ፣ በግልጽ ተናገረ። ታዲያ ይኸው እኮ ቆም ብለሽ እንድታስቢ ነው እንጂ የሚያደርግሽ ምን ክፋት አለ? ድሮውንም አንተ ለሱ ነው የምታደርግ፣ እኔ ነኝ እንጂ ሞኛ። የውስጤን የምታውቁ ልመስሉ እንድመጣ በሉ ደህና ደሩ። ወይ እንዴት ነው አብረን እንሄዳለን? ታውኝ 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 ታውኝ። የለም ብቻዬን ነው መሄድ የምፈልግ፣ እንዳትከተኝ። ለካ ጌታችን አመሏን እያወቀው። የእሱ አመል እስከ መቼ ነው የማይቀየረው? ትልቅ ሴት እኮ ነች። ጥሩና መጥፎ መለየት ትችላለች። ነገዋን ቆም ብላ ማሰብ የምትችል እኮ ነች። እሱ ነው ትሆነ በል እንግዲህ፣ አሁን ጊዜውም እየመሸ ነው። ጀንበሯም ሳታዘቀዝቅ አባይም ሄደበት ሳይመጣ በጊዜ ወደ ቤት እንሄዳለን። ቀናችን ሳጅቡ የሌሊት ደግሞ አልተኛ ተባልሾኝ ያረኩኝ የብቢ ዘበን እኔ ጨረስኩልሽ ጠፍትፊ ቦቲ ባይሆን ፈገግበይና ክበይ ደሞት ምን አለ ቀኑ ረዘም ተጣልፎ ባይሽ ግድ የለም ይምሽል። እኛ እኮ በፍቅር ነው የመሸልን የመሸብ ስንት አለ አይደለም እንዴ? ጠብ ሲያጭር ሴራ ሲጠላልፍ ተንኮል ሲሸርብ በጨለማ ላይ ጨለማ የሚጨመርበት ትንሽ ህመም የሚሆንብን ፍቅራችንን ሳንጠጋገም መለያየታችን። አይዞሽ፣ ይህም ቢሆን ለጥቂት ቀን ነው። ሳገባሽ ስትርቢ ብትዩ እንኳን ጨለመ በፈገግታሽ በርቶልኝ የናፍቆት ረሃቤን አስታግሳለሁ። አግብተኸኝም አልጠግብ ይሆን እንዴ? ብታጠግብኝም አልጠግብሽ። ለምን? የኔታ ምን ይላሉ መሰለሽ፣ ጥጋብ መሰልቸትንና ስንፍናን ያመጣል ይላሉ። ጥጋብ ደግሞ ጦሱ ብዙ። ጌታቸው እንዴ ትምህርት አልገባልኝ ትላለህ እንጂ በህይወቱ ቀን ግን ቀድሞ አዋቂ ሆነሃል። ምን ታረጊው እንግዲህ፣ ሁሉ በሚያምላክ ፍቃድ ነው። መኳንንት አተሽብሩ ጌታችሁ እዚህ ናችሁ እንዴ? እና መንገዳችሁን ይዘን ተቀምጠናል ነበር እንዴ? እና አንተን ስጠብቅ እኮ በተቀመጥነት መሸብን። ሸዋዬ የእኔ ታጋ ብሎ ከሄደ ቆየ እና ተሸነፍ ጌታቸው። አዎ በገበጣው ሌላም ታዲያ ለምን ይባል ገበጣ እንጂ። ኧረ ተወኝ መሸኮታ እናስተው በሉ ነው አይደለም የመሻሸ ነው። እስኪ አንደኛችሁን ላግዛችሁ እንጂ የነላላን ነች ግዴ ነው ግዴ ነው። ኧረ ተው ሌላ ግዴ ታበላ ያስ እንዲ አንተ ልትነው እንዳይሰብር ግን እንኳን ግዴ ደም ቶኒ ይዟል ግዴ የለም ምንድን ነው እንደው መርፌ ምናምን እንዳል የሸዋዬ ልጅነቱ ትንሽ ደም ያፍ ነው። ጨዋ ታዋቂነቱ አስገርሞኛል አስደንቆኛል። ምኑ ያስደንቃል ደግሞ እሱ የቤታችሁ መሆኑ ማለት አንተ ደግሞ እንደው አንዳንድ ጊዜ ወግስታለህ። ታዲያ እኔ ባልቴት አይደለሁ ወግ ምለቅምና ምቋጥረው ጌታቸው ባስኩ ከማን ነገር ስበላ ከነም የት የበለጥ እንዲያ ነው ነገሩ። እምባባሽ ወንድምህን ቆፍጣና ወንዱን በአንድ የቁም ጤና ሱልቀ ቀሚስ ታስለብሰኛለህ። ባልሰራልህማ ሞቻታል። ማ አንተ? አዎ እኔ በሽታህን እኮ አቅባለሁ። የሀገር መሳቂያ ነው ማለት
በልንካ ሳቀህ እንዲያምር ንካፋቅበ ድክመተን እንኳን ቀባሉ ስማ ከዚህ በኋላ በሷ ልብ ከነከን ቀርቶ የስካሁን ቆጭቶ ተዋት ፎግላ የመጨረሻ ቁርጥ ቃል ትሙት በለኝ ሞታለኝ ዝብረክ በላሁን የመሸብሉኝ ወይ ተረንጎ ጌታቸው